ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን ያላችሁ ጓደኞች፣ በያላችሁ በሰላማችሁ ይብዛ ብያለሁ። እንደተለመደው ዛሬ አንድ አፕሊኬሽን ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት አፕሊኬሽን ደብሊውን ፋይሎችን፣ ፎቶዎችን ከዚህ በፊት ባለፈው እንዳሳየው ተስፋ አደርጋለሁ የሆነ ቪዲዮ ሰርች ነበር፣ ግን ይሄ ደግሞ ከሱ ለየት ያለ ነው። ይህ አፕሊኬሽን በጣም አሪፍ አፕሊኬሽን ነው፣ ከምር በጣም ትወዱታላችሁ። ቪዲዮን ጨርሳችሁ ከያዙት ማለት ነው፣ ያው ያስተምራል ብዬ ስላሰብኩ ነው ይዤላችሁ የመጣሁት ማለት ነው። እና ሳይዟም ቀለል ያለች ነች። ያው አፕሊኬሽን ማውረድ ከፈልጋችሁ ከዚህ ቪዲዮ ስር ላይ ሊንኩን አስቀምጥላችኋል፣ ማውረድ ስላላችሁ ማለት ነው። ያው አፕሊኬሽን እንደነገርኳችሁ ነው፣ ፎቶ ደብል ካለ ቪዲዮዎች፣ ሙዚቃዎች፣ አፕሊኬሽኖች ባለፈው የሰራሁት ላይ እንትን ነው ማለትም ፎቶ ደብል የሆኑ ፎቶዎቹን ነበረ። ይህኛው ግን ማንኛውም ፋይል ፎልደር የሚል እንኳን ፎልደር እንኳን ደብል ቢኖርባችሁ ያን ፎልደር ደብል የሆነውን ፎልደር ያመጣላችኋል። ከዛ እናንተ ያን ፎልደር ከፍታችሁ አይታችሁ ምን እንደሆነ ውስጡ ላይ ደብል ፋይል ምን እንደሆነ እስካነር ታደርጉትና ያን ፋይል ታጠፋላችሁ ማለት ነው። እና ቦታችሁ ማይሞላ ማለት ነው። እና ሚሞሪም ላይ ሚሞሪውንም እንደዛው እስካን አድርጋችሁ ደብሉን ፋይል ሚሞሪ ነኩም እንትን ላይ ስቶሬጅ ማለትም የቀፎዎቹ ስልክ የቀፎ ስቶሬጅ ማለት ነው። እሱም ላይ እና ሚሞሪው ላይ ደብሉን ፋይሎችን ያመጣላችኋል። ብቻ እናንተ ያው ቪዲዮን ጨርሳችሁ ማለት ነው የምጠበቀው ማለት ነው። እና በቻ እና አዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ዩቲዩብ እስከገባችሁ በኋላ ካላይ እዚህ ቦታ ላይ ረሻ ብላችሁ ሰርች ካረጋችሁ ከዛ በመቀጠል የፎቶ ምልክቱን አንዴ ተነኩታላችሁ። ከዛ ሰብስክራይብ ካላደረጋችሁ እዚህ ጋር በቀይ ምልክት የምጠላችሁ ለሱን አንዴ ተነጉታላችሁ። ከዛ በመቀጠል የምሰራቸው ቪዲዮዎች በኖቲፊኬሽን ቶሎ እንደርሳችሁ ከፈለጋችሁ የደወል ምልክቷን አንዴ መንካታችሁ እንዳትረሱ። ያው ያስተምራሉ ያሰብኳቸው ቪዲዮዎች አሉ፣ ወረድ ያላችሁ ማየት ስላላችሁ ማለት ነው። እሺ ወደ ዛሬው አፕሊኬሽን ስንሄድ ያው አፕሊኬሽን ለማውረድ ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ሊንኩ ነክታችሁ ዳውል ማድረግ ስላላችሁ ማለት ነው። ያው ከፕሌይ ስቶር ነው የምታወርዱት። አፕሊኬሽኑ ዳውንሎድ አድርጋችሁ ስጨርሱ ኦፕን ትሉታላችሁ። ልክ ዳውንሎድ አድርጋችሁ ስጨርሱ ኦፕን ስትሉት እንደዚህ ይመጣላችኋል። ከዛ በመቀጠል እችን ቦታ እንድነካታለን። ልክ እንደዚህ ስትነኳት እንደዚህ ይሰበስብላችኋል። ከዛ እች ቦታ ራይት መሆኗን ታረጋግጣላችሁ። ኢንተርናል ስቶሬጅ ማለትም የማለትም ደግሞ የቀፎ ሚሞሪ ወይ ደግሞ የቀፎ ስቶሬጅ ራይት መሆናች ቦታ ላይ አንድ ራይት እናረጋታለን። ካልሆነ ነው ራሱ ራይት ያደርግላችኋል፣ ግን ካልሆነ ነው። ሚሞሪም ካላችሁ ደግሞ እንደዛ ራይት ማድረጋችሁ እንዳትረሱ። የሚሞሪው እዚህ ጋር ይመጣላችኋል። ከዛ እንደዛ ራይት አድርጋችሁ ጨርሱ እዚህ ጋር አንዴ ትንኩታላችሁ። ባይዘ ዋይፋይ አይፈልግም። የአፕሊኬሽን በጣም አሪፍ አፕሊኬሽን ነው እንደሚመቻችሁ ተስፋ አድርጋለሁ። እና ሚሞሪ ደግሞ ካላችሁ ደግሞ የሚሞሪው እንዴት እስካን እንደሚደረግ ደግሞ ከዚህ ቪዲዮ ስር ላይ አስቀምጥላችኋለሁ። እሱን ማየት ስላላችሁ ማለት ነው። ልክ እስካን ስታደርጉ እንደዚህ ይመጣላችኋል። አያችሁ አይደለ? ቪዲዮዎች፣ ሙዚቃዎች፣ አፕሊኬሽኖች፣ ዶክመንቶች፣ ፎቶዎች፣ የተለያዩ ፋይሎችን ብቻ እንደዚህ ያመጣላችኋል። እናንተ እስካሁን ስንት ፋይሎች ነግኝቶልኛል? በድምር አጠቃላይ 91 ፋይሎች ነግኝቶልኛል። ፎቶዎችን፣ ቪዲዮዎችን አጠቃላይ ሙሉ ለሙሉ ማለትም 91 ፋይሎችን ሰብስቦልኛል። ሜጋባይታቸው ደግሞ እዚህ ቦታ ላላችሁ 155.14 ኤምቢ ወይ ደግሞ ሜጋባይት አስቀምጦልኛል ማለት ነው። ልክ እነዚህን ደግሞ ያው በድጋሚ ስላሉ በድጋሚ ያሉ ማለትም ሁለት ሁለት ሲቀመጡ ነው እንደዚህ የሚያመጣላችሁ። እነሱን ደግሞ ለማረጋገጥ ከፈለጋችሁ ደግሞ ወይ እዚህ ቦታ ትንቁታላችሁ ወይ ደግሞ እዚህ ጋር ቀስት ምልክቷን እችን ወደታችን ቀስት ምልክቷን አንድ የስንኳት ያ ፒክቸር ይወጣላችኋል ማለትም እዚህ አንዱ ነክቼ ላሳያችሁ። ለምሳሌ እችን ፒክቸር ማየት እንችላለን። እዚህ ቦታ ላይ አንድ እነካታለን። አይቻላል አንዴ ስነኩት እዚህ ቦታ ላይ የፎቶ ምልክት ይመጣላችኋል። ሁለቱም ላይ የፎቶ ምልክት፣ እዚህ ቦታ ላይ ደግሞ የቀፎ መሆኑ የቀፎ ምልክት ይመጣላችኋል። ስቶሬጅ ማለትም ደግሞ ቀፎ ላይ ነው የፎቶ ያለው ማለት ነው። ሜሞሪ ላይ ካለ ደግሞ እዚህ ጋር ሜሞሪ፣ እዚህ ጋር ቀፎ ብሎ ያሳያችኋል። እና እናንተ ደግሞ የምትፈልጉትን ማለትም የምትመርጡትን ኤክስ አድርጋችሁ የማትፈልጉትን ኤክስ አድርጋችሁ የምትፈልጉትን ኤክስ ታደርጉትና የማትፈልጉትን ደግሞ ራይት አድርጋችሁ ማጥፋት ትችላላችሁ ማለትም እና እንደዚህ አድርጋችሁ እንትን ማለት ስላላችሁ ልክ ደግሞ እንደዚህ እስካን አድርጎ ስጨርስላችሁ እዚህ ጋር ድሌት ምልክት አለች አንድ እነካታለን። ባይዘው ይህ ነገር ሁለት ሁለት ደብል ሲሆን ነው ማለትም ሙዚቃው ደብል ከሆነ ቪዲዮ ደብል ከሆነ አፕሊኬሽን ደብል ከሆነ ማንኛውም ዶክመንትም ሆነ ፋይል ደብል ሲሆን ነው የሚያጠፋው እንጂ ደብል ካልሆነ አያመጣባችሁም። ምክንያቱም ፈትሻዋል አፕሊኬሽኑ አስተማማኝ አፕሊኬሽን ነው። ያው እናንተ አንድ አይነት ስም ካልጠቀማችሁ በስተቀር ለአንድ ፎልደር አንድ አይነት ስም ለአንድ አፕሊኬሽን አንድ አይነት ስም ከተጠቀማችሁ የማይሆን አፕሊኬሽን ሊያጠፋባችሁ ይችላል ብዬ አስባለሁ። ስሙ አንድ አይነት መሆን የሌለበትም የምታስቀምጡት አፕሊኬሽን ገብቷችኋል አይደለ? ለምሳሌ አሁን ሁለት አፕሊኬሽን ቀፋዎች ውስጥ ካለ የተለያየ አፕሊኬሽን ሆኖ ማለትም ስማቸው ግን አንድ ከሆነ የአፕሊኬሽን አንዱ አፕሊኬሽን ይጠፋል ማለት ነው። ምክንያቱም ስሙ አንድ አይነት ስለሆነ ነው። እዚህ ጋር የኛው አፕሊኬሽን የሚያመጣላችሁ ስማቸው አንድ ስለሆነ ነው ማለት ነው። አይቻለ እዚህ ጋር ስማቸው ለምሳሌ እነዚህ ስሞች የፎቶዎቹ ስሞች አንድ አይነቶች ናቸው። አሁን የሚያጠፋል የትኛው ነው? ይሄኛው የሚያጠፋው ይሄኛው ይቀመጣል ማለትም። ስለዚህ እንደ ዘርጋችሁ ማጥፋት ስለላችሁ ማለትም ልክ እንደዚህ ታደርጉ እዚህ ቦታ ላይ አንድ ተነኳታላችሁ። እስካናጋስ ጨርሱ ከዛ እሱን አንድ እንነኳለን።
ከዛ በመቀጠል እዚህ ቦታ ላይ የስ እንለዋለን። ሚሞሪ ደግሞ ከሆነ ከጎን አስቀምጥላችኋለሁ። ብዙ ፕሮሰስ ስላለው ትንሽ ፕሮሰስ አለችው። የሚሞሪ ቢሆን ቀላል ነው፣ ግን ፕሮሰስ አለው። እሱን ታያላችሁ ማለት። ከዛ እዚህ ቦታ የስ የምትሉ አንድ እነካታለን። ከዛ እንደዚህ ድሌት አድርጎ ጨርስላችኋል። ሞዳላ ትመለሳላችሁ። ከዛ አሁን ደግመን እስካን እናደርገዋለን፣ እናያለን። አያችሁ አይደል? ጨርሶ ተጥቷል። ዲሊት አድርጎታል ማለት ነው። እዚህ ጋር ይመጣላችሁ ነበረ ዲሊት ሏን ማለት ነው። ከዚህ ቪዲዮ ስር ላይ ደግሞ የሜሞሪውን አስቀምጥላችኋለሁ። እንደዚህ አድርጋችሁ መጠቀም ስላለ ማጥፋት ስላላችሁ ማለት ነው። በጣም ቀላል አፕሊኬሽን ነው። እንደተመቻችሁ ተፈርጋለሁ። ከተመቻችሁ ላይክ እና ሼር ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከመነጋኝ ሰላማችሁን ያብዛው ጓደኞቼ።